3 ቁጥር ከ6 ጀምሮ ኤርሚያስ ላይ እግዚአብሔር በንጉስ ኢዮስያስ ዘመን እንዲያለኝ ከዳተኛይቱ እስራኤል ያደረገችውን አየህን? ከፍ ወዳለው ኮረብታ ሁሉ ወጣ፣ ወደ ለመለመው ዛፍ ስር ሁሉ ሂድ፣ በሄዳ በዚያ መንዘር። ይህን ሁሉ ካደረገች በኋላ ወደ እኔ ትመለሳለች ብዬ ነበር፣ ሆኖም አልተመለሰችም። ከሃዲዋ እህቷ አይሁድም ይህን አየች፣ ለካዳተኛይቱ እስራኤል ስለ ምንዝርናዋ ሁሉ የፍች ወረቀቷን ሰጥቼ አባረርኋት። ከሃዲቷ እህቷ ይሁዳ ይህን አይታ እንዳልፈራች አየው፣ ወጣም አመነዘረች። በቅሌቷም ምድሪቷ አረከሰች፣ ከድንጋይና ከግንድ ጋር አመነዘረች። ይህም ሁሉ ሆኖ ከሃዲቷ እህቷም ይሁድ ወደ እኔ የተመለሰችው በማስመሰል እንጂ በሙሉ ልቧ አልነበረም ይላል እግዚአብሔር። ከዛ 11 እግዚአብሔር እንዲያለኝ ከሃዲቷ ይሁዳ ከከዳህቷ ይሁዳ ይልቅ ከዳተኛይቷ እስራኤል ጻድቅ ሆና ተገኘች። እውላችሁ እግዚአብሔር አንድ ጥግ እንደሚወር ተመልከቱ። መክዳትም እኮ ክፉ ነው፣ አልተመለሰችም። ግን አንደኛ ነገር ለይቶ እዛ የተቀመጠ ሰው ሻለኛል። ውስጡ በሌለው ነገር ከኔ ጋር ከተጣበቀ ሰው አይሁዳ ከኔ ጋር ናቸው፣ ግን መመለሳቸው ውስጣቸው የሌለ ነገር ነው። አስመስለው ነው እንጂ እውነተኛ። ስለዚህ ለኔ ጻድቅ ነኝ ብዬ የማስበው ከኔ ርቆ ኦፊሻል አልፈልግም ያለኝ ሰው ይሻለኛል። ስለዚህ ሁልጊዜ ወደ ለውጥ የማንመጣበት ወደ አንድ ነገር መሻገር የማንመጣበት የሌለን ነገር አለን ብለን በሆነ ነገር ስንቀመጥ ነው። ስለዚህ እግዚአብሔር ሁላችንንም ጻድቅ ነው ቢለው ጻድቅ ነው የሚለው በአንጻራዊ ነው። አያችሁት? መክዳትን ጻድቅ ያስባለው መመለስ ዴንጀረስ እንደሆነ ለማሳየት፣ ይሄ ማስመሰል ክፉ ነገር እንደሆነ ስለሚያስብ። ስለዚህ ምንም ነገር የማይጨበጥ የማይለወጥ ማንነት ይሄ ነው። ስለዚህ አሁን እንዲያውም አንድ ጥግን ብትይዙ ከዛ በኋላ መጥቶ አንድ ነገር ነው ተመለስ የሚለው የሚጠቅማችሁ ነገር ቀርቦላችሁ ለመዳን ስቴፕ 1። ስለዚህ አንዳንድ ሰዎች በሆነ ጥግ ስር ከተቀመጡ ራሱን አሳስቶ ካለ ሰው ለመዳን ፈጣን የሚሆነው ይሄ ሰው ነው። ስለዚህ አንዳንድ ክርስቲያኖች ብዙ አመት ቸርች ውስጥ ቁጭ ብለን ለውጦቻችን የቆመው ምንድነው ማለት የሆነው ግን ነገር ስለማናቀ ነው። ባለን ነገር ራሳችን እያተለን ነው እንጂ የሆነው ነገር አናውቀው። ስለዚህ አዳዲስ ክርስቲያኖች ግን መተው ፈጠን ይያሉ ማደግ የሚጀምሩት ለምን? እነሱ አንድ ነገር ብቻ ነው የሚመለከቱት፣ እግዚአብሔር ያገልግለኝ፣ የሚያስፈልገኝ ጸጋ ነው፣ የሚያስፈልገኝ ትምህርት ነው፣ የሚያስፈልገኝ ይሄ ነገር ነው። ስለዚህ በሙሉ ልባቸው ስለሚቀመጡ ፈጣን የሆነ ለውጥ ምን ያደርጋሉ? ያመጣሉ። ብዙ ቸርች ውስጥ ግን ስንቀመጥ የእግዚአብሔርን ቃል ሳናቀው ወደ ልማድ እንለውጠዋለን። ከዛ ፓስተሩን ያስተምራል፣ ትራ ይዘምራል፣ ችግር የለም። ከዛ ሀይ ምናምን ብለን ኖራለን። ማታ ከእግዚአብሔር ቃል በኃይል እንለቃለን። ስንታይ ቋንቋውን እንችለዋለን። የዕብሮውን ትምህርት አንደኛ ነን፣ ማንም ይችላል። ግን ችሎታችን ያለው በምናወራው ነገር ላይ ሳይሆን በኑሯችን ላይ ነው። ስለዚህ ኑሯችሁን መመልከት አለባችሁ። ኑሯችሁን ከተመለከታችሁ የእውነት ራሳችን ዲል ማድረግ አለብን። ስለዚህ እግዚአብሔር እያስመሰልን የሌለ ነገር እየፎከር እንድንነው ሳይሆን እንድንችለው ነው የሚፈልገው። አደለ እንዴ? ስለዚህ የምንችለውን ነገሮችን ሁሉ እንድናውቅ ወደ ራሳችን ቀልባችን ከተመለስን መንፈስ ቅዱስም ወደሚጠቅመን ነገር ሊያሻግረን የሚችለው እውነት ይህ ነው ብዬ ሳምን ነው። ራሴን ይህን ሳቅ። ግን ራሴን ማወቅ ካልቻልኩ ግን የሚነግረኝ በውሸተኛ ማንነት ላይ ነው። ሊያውቀኝ አይችልም ማለት ነው። ልንረዳም አንችልም ማለት ነው። እዚህ ሁላችንም ወደዚህ እውነት ወደዚህ መልካምነት እንድንመጣና እንድንሄድ ልባችን ውስጥ የገቡትን እኔ ሊጠቀምበት የማልችልበት ሮንግ የሆነ ማንነት ካለ ይሄንን ማንነት ሁሉ የሚቀይር በጣም እጅግ ሻርፕ የሆነ የተሳለ የእግዚአብሔር ቃል በቤቴ ውስጥ አለ። ይሄ ጅማትና ቅልጥምን አይደል? የውስጥን ማሳብ አይደል? እስኪ ላይ ድረስ ምን ያደርጋል? በእግዚአብሔር ፊት ሁሉ ነገር ምን ያደርገ ነው? የተራቆተና የተገለጠ ነው። የምሸፍነው ማንነት የለኝም። ሁሉን ነገር ኤክስፖዝ ያደርግልኛል። ያን ነገር ደግሞ ለማድረግ በር ዘግቼ በርከክ ብዬ ጋደም ብዬ ራሳችሁን ስሙት። ራሳችሁን ስትሰሙት፣ ራሳችሁን ስታዳምጡት
የሆናችሁትን ትክክለኛ ነገር ይነግራቸዋል። በእግዚአብሔር አንጻር የሆናችሁትን ከራሳችሁ ነው የፈጠራችሁትን ማንነት ይነግራቸዋል። ስለዚህ ራሳችሁን ስታዳምጡ ደስተኛ እንደሆናችሁ ከተነገራችሁ በሐዘን ራሳችሁን አትሸውዱ። ራስን ማታለል ማለት ነው። አፍቃሪ መሆን ከነገራችሁ አይደለም እግዚአብሔር ሆናችሁ ታርም ይነግራችሁ። ፕሬዝ ጋድ አልቅሳችሁ መታችሁ ሁ ሁ ሁ ያልታርሱ ብታዳምጡ መንፈስ ቅዱስን አንተ እኮ ችሎታ መሳቅር ይላል። ስለዚህ ራስን አላታልም። ያለኝን ነገር አመኘ በፊቴ ምን ማረጋለብኝ መቆም አለብኝ። አሁን ማናቸውም የተባለውን ነገር ለመኖር የሚያቀተን ራሳችን በዚህኛው ዓለም መስለም እናደርገው ስለምናስት ነው። እዚህ ሁሌ ክርስትናችንን እግዚአብሔር ፊት በክርስቶስ በኩል የሆነውን ትሩ አይደንቲቲያችንን እውነተኛ ማንነታችንን ኤክሰርሳይዝ እንድናደርግ ያንን እንድንላመድ የሚያሰለጥነን አሰልጣኝ መንፈስ ቅዱስ በውስጣችን አለ። ለዚህ የሚያበረታታ እውነት ከገባን እውነት በውስጣችን ከተቀመጠን በኋላ ምንም ነገር ያንን እውነት ስንኖር ከሚያስከፍለን ትልቁ ክፍያ አንድ ነገር ልንገራችሁ። በምድር ላይ ያከማቸውን ፕራይድ ያስጠላል እንጂ ምንም የሚያስከፍለን ነገር እውነት ሁሉ ጊዜ የሚገፍልን ምንድን ነው ማለት ነው? ፕራይድን ብቻ ነው። ዓለምና የኛው ኑሮ የሰጠንን ክፉ ማንነት ነው። ያን ደግሞ አውልቃችሁ ልትጥሉት ምን አድርጋችኋል? ተምራችኋል። ከዛ እውነትን በቅንነት መኖር ስንጀምር ፍሪደማችን ያለልክ ምን ያደርጋል? ይገለጣል፣ ይመጣል። እዚህ ሁላችንም እውነትን እያወቅን እውነትን ግን በዚህኛው ዓለም መልክ እየሸወድ ነው ከምኖር ወደዚህ ሁሉን ነገር ሊያሳውቀን ችሎታችን ሊነግረው እንደሚችል ብርሃን ከመጣን በኋላ ይህንን እያሰብን እንዴት ግን ኑሯዋለሁ? ይሄ ነው የሚለው ቃሉ ይላል። ግን ኑሮ እኮ ከባድ ነው ብላችሁ አትጥቀሱ። የማትችሉትን ነገር እግዚአብሔር አልነገራችሁ። ያንተና የኔ ኔቸር የአባታችንን ህይወት ምንም ያደረግ ነው ማለት ነው የሚያሳይ ነው የሚገልጥ ነው። ማንም የእግዚአብሔር ልጅ እንደ አባቱ መኖር መብት አለ። እዚህ ግን ሁላችንም ይህንን ዓለም ስንኖር ማይጠቅመንን ትሬንዶች ለምደናል ማለት ነው። ከዚህ ዓለም ትሬንድና መልክ እንድንለያይ ነፃ እንድንወጣ ነፃ የሚያወጣልን ብርሃን ምን አድርጎልናል? በርቶልናል። ቀድሞ እንዲነበራችሁ አሁን ግን እያለ ያለውን ነገር አስቧቸው። በቀድሞ ህይወታችሁ ያሰባችሁ ራሳችሁ ምን አታደርጉ? አታታሉ። አሁን ማናችሁ ናችሁ? ስለዚህ እግዚአብሔር አሁን ነገር የምትሉት የእውነት በክርስቶስ የሆናችሁትን ነገሮች ሁሉ ሳይፈራ በትክክለኛው በግልጥ ምን ያደርጋቸዋል? ያሳውቀናል። ከዛ ያንን እውነት በደንብ ይዘነው ጨብጠነው መኖር ስንጀምር መራመድ ስንጀምር በትክክለኛው ያ የኛ ቦታ ስለሆነ በዛ ነገር ላይ ለመጨመር እንችላለን ማለት ነው። ግን መሀል ላይ ካለን የማይጨበጥ ማንነት ላይ ካለን ግን ልንቀጥል አንችልም። ለምን? በዛ ባልተጨበጠ ማንነት ላይ ምንም መሰረት ሊጣል አይችልም። ስለዚህ ሁላችንም በራድ ወይም ትኩስ አይደለም የሚለው ለቢያልክ ስለሆን ካፌ ምን አደረገ ነው? ያ ማለት እጠላሃለሁ ማለት አይደለም። አብሬ ከአንተ ጋር ህይወት ልሰራ አይቻልም፣ በፍጹም አይቻልም። ለምን? አንዱን ብትሆን አንዱን ነገር ሊያስገልህ የሚችለውን ነገር ማግኘት ትችላለህ። በአንድ ጫፍ ከተቀመጠ ሰው ወደ አንድ ነገር መሻገር በጣም ቀላል ነው። ግን ኮንፊውዝድ ዓለም ምንም ማይቀለ ማይለውጥ ዓለም ላይ ከተቀመጠ ግን ወደ አንድ ነገር መሻገር አይቻልም። ስለዚህ ሁላችንም በክርስቶስ በኩል የሆናችሁትን የተቀበላችሁትን እውነተኛው ነቸራችሁን ያንን ነገር እንድትሰሙ ራሳችን ማረጋገጥ አለብን። በምድር ላይ በአዲስ ኪዳን የእግዚአብሔር ልጆች ሁሉ ሲታዩ ምንም ነቀፋ የለባቸው፣ ምንም ጉለት የለባቸው። የምናዝንበት አንዳች ነገር የለም። የምንፈራበት የሚያቅተን አንዳች ነገር የለም። አቃተን፣ አዘንን፣ ደከመን ካለን ራሳችንን በምድር ስጋ እየታስላየን ብቻ ነው። ለዚህ እግዚአብሔር ሊያነቃቅለን ነፃ ሊያወጣን የሚመጣው ምንድን ነው? ወደ እውነተኛው ምንድን ነው? ማንነታችን። አሁንም እግዚአብሔር ችግሩ ያለው ውጫዊ ነገር አይደለም፣ ራሳችን በተመለከትንበት እይታ ውስጥ ነው። ራሳችን ያየንበት ነገሮች ሁሉ ለችግር ወይ ለነፃነት ምን ያደርገናል ማለት ነው? ብቁ ያደርገናል። እዚህ ሁላችንም በእግዚአብሔር አባታችን ጋር ያለን ሰዎች ሁሉ ንጹህ የሆነውን የተወዳጅ የሆነውን መልካም የሆነውን ደስ የሚያሰኝ ያለበትን ነገሮች ሁሉ እንድናውቅና እንድንሰማ የተጠራን ሰዎች ሁሉ እኛን ለማይመጥን የእኛ ህይወት ባልሆነው ነገሮች ሁሉ ራሳችንን ዋጋ ከማስከፈል ነፃ እንድንወጣ ዛሬ ልክ በእግዚአብሔር ቃል አማካኝነት
ጥሪ ያቀርብላችኋል። ሁላችንም የሚቀጥለውን ዘመኖቻችን ሁሉ በትክክል ዋሽተን ለሰው ብሌሲንግ የምንሆንበት ነገር መልካም ነገር ለመጨመር እንደዚህ ብዙ ነገሮች ሁሉ ግርግር ከመያመጡ ነገሮች ሁሉ ወተን ወደ ራሳችን ልቦና መመለስ ራስን ወደ ማዳመጥ መምጣት በጣም መልካም ነው። በሰማይ እግዚአብሔር ሆይ አዳምጣለሁ፣ እግዚአብሔር ሆይ አንተ ወርትሉ፣ እግዚአብሔር ከተጠበቃችሁት ከጠየቃችሁት በላይ ወርዶ ላንተና ለኔ ቀርቧል። ችግሩ ያለው እግዚአብሔር ጋር አይደለም። እግዚአብሔር ያለ መቅረብ እግዚአብሔር ያለ ቀረበው ነገር የለም። መራቅ ገና ሪቫይቫል ይመጣል ተብሎ አሳይመንቱን ላይ አታስቀምጡ። አሁን ያለው ማን ጋር ነው? ራስን አለማዳመጥ ነው። ያለህን ነገር እንዳትቀበል ተቀበለ አንቀላፍታል። የከበረውን ነገር ይዘ ተኝታል። አንተ ምተኛ ምንድን ነው? ንቅ። ይሄ ማለት ለአዛ ብቻ አይደለም፣ ላንተ ለኔ ነው። ክርስቶስ ምን ያደርግልሃል? ያበራልሃል። ዲሲቭ አታርጉ ራሳችን። የእውነት እኛ ልብ ውስጥ ያልተቀመጠ ኢንፎርሜሽን የለም። ሁሉ ነገር አለ። በማንኛውም ነገር ሁሉ ራሳችን የሚያታለል ነገር እየሰማን ተጨባጭ ባልሆነ ዓለም ላይ ወከምናረግ አሁን ሁላችንም ወደ ልባችሁ እንድትመለሱ እንድትቀመጡ ውስጣችሁ እንድታዳምጡ ይህን ሳምንት እነግራችኋለሁ። በልሳን ይጸልያችሁ። ግን መቀመጥ ደበረኛ ወደ ውጭ የምትወጣ ከሆነ አሁንም ራስን እያታለልክ ነው። ለምን መስማት አትፈልግም? አንተ አንድ ሰዓት ከተቀመጥክ እብድ ነው የምትሆነው። ለምን ራስን ማታለል ስለጀመርክ ማለት ነው። እውነተኛ ሰው ራሱን ማዳመጥ የጀመረ ሰው ነው። ግን በሆነ ነገር ራሱን ቢዚ የሚያደርግ ሰው ራሱን እያዋሸ ሰው የሚኖር ሰው ነው። ከዛስ ሁል ጊዜ እነዚህ ክስተቶች የኖርን ይመስላል እንጂ ባዷችን ነው። አንድ የኬኔት አገር ልጅ አንድ ጊዜ ምን አለ? ቸርች ውስጥ ምንላላላላ ችግም ድምፃቸው በቃ ኳይሩን አልፎ የእኛን ስብከት አብሎ አሜን የሚል ድብልቅልቅ የሚል ሰዎች አሉ። በጣም እሱ መልካም ነው አለ። የሆነ ደግሞ ቀን ችግር ይደርስባቸውና ይመጡና ቢሮ አዝነው ያለቀሱ ይነግሩኛል። ምንላቸው መሰለ? ትላንትና አለ ያልከውን ነገር ዛሬ ድገም ሆናቸዋለሁ። ትላንትና ምን ይዘህ ነበር ስጨፍር የነበረው? እንደዛ ሂዱላቸዋል። ያንገደገማቸው አሸንፋቸዋል ማለት ነው። አያችሁ? ታየ። ያኔም ራሱን ዲሲቭ አድርጎ ነው እንጂ ልል የሚለው የተቀበለው ነገር የለም። ምንም ለዚህ ነው ችግር ሲመጣ ወዲያው ቁልብስ ምን ነው ማለት ነው። የተቀበልከው ነገር ካለ ለገባበት ለሚመጣበት ለማንኛውም ችግር አቅም ይሆናል ማለት ነው። ስለዚህ እውነተኛ ነገሮች ሁሉ እልል ተብሎ የሚጠፋ ነገር አይደለም። ስለዚህ እልል ያልክበት የስ አም ብለስ ያልክበት ነገር ነገ ችግር ሲመጣ ቆማል ወይ ነው። ስለዛሬ የእግዚአብሔርን ቃል መማር ያስፈልጋል። ይሄ አልፎ ልባችን ውስጥ ሊተከል ነው። የሚያድነን ቃል ምን ያድርግናችን ላይ ተተከለ ነው፣ ውስጣችን ላይ ተተከለ ነው። ልንገፋ ልንመታ እንችላለን፣ ግን ከመሰረታችን አለቀም። ለምን? የምንድንበት ቃል በውስጣችን አለ። እፈተናለሁ፣ አዝናለሁ፣ ኮንፊውስድ ሆናለሁ፣ ግን አንድ ቀን ከእግዚአብሔር ቃል አልፌ ተናውጭ አላቅም። የመጨረሻው መጨረሻ ፖይንቱ የምነሳው በእግዚአብሔር ነው። ከዚህ ትደርጋለ። ከዚህ በላይ ሌላ መረጫ የለኝም ማለት ነው። እዚህ ሁላችንም ልንገፋ ልንቸግር እንችላለን። ዓለማት ሁሉ ሊናወጥ ይችላሉ፣ ግን ውስጣችን ካለው እውነት ግን አልፈን ልንቸገር አንችልም። የመጨረሻው ሰርቫይቭ የምታደርግበት ሩዝ ባንተ ውስጥ አለ። ሃሌሉያ። ስለዚህ ሁላችንም ይሄን ካሰብን የማለውጠው ምን ነገር አለ? ወይኔ እግዚአብሔር እውነት አልፎ እኔ ላይ የተገነባ ምንም ፕሪንስፕል የለም። ማንኛውም ፕሪንስፕሎች ሁሉ ከእግዚአብሔር ፕሪንስፕል በታች ናቸው። ያልገባኝ ነገር ሊኖር ይችላል እንጂ ግን ችግር የለም። አንድ ቀን ሁሉ ነገር ወደ ብርሃን መምጣቱ አይቀርም። ዛሬ ያስለቀሰኝን ነገሮች ሁሉ በእውነት ማየት አይቀርም። ዛሬ ያስጨነቀኝን ነገሮች ሁሉ በብርሃን ማየት አይቀርም። ታይም ብቻ ነው የሚጠይቀው። ዛሬ በሆነ ጨለማ ውስጥ ልንኖር እንችላለን፣ ግን እውነት በልባችን ከበራ አያችሁ፣ እውነት ማለት ያ ነገር አለም የእግዚአብሔር አይዲያ ውስጣችሁ ላይ ካለ ያቺ ብርሃን ቆይታ ጠቅማ ያን ጨለማ መግፋፉ አይቀርም። ስለዚህ ሁላችንም ይህንን እውነት ካሰብን ለምናምነው ነገሮች ሁሉ ቤስት ሰው መሆን በጣም ቀላል፣ ግን ለራሳችን መሆን ስላልቻልን ነው
ለአካባቢያችን መልካም ሆን ያልቻለው ሰው ለራሱ ጥሩ መሆን ከቻለ በእግዚአብሔር መገልገል ከቻለ በእግዚአብሔር መጠበቅ ከቻለ ለሚቀጥለው አካባቢ ብለሲንግ መሆን በጣም ቀላል ነው። አንድ ነገር ልንገራችሁ። የሁላችን አጋሽ የሁላችን ረዳት እግዚአብሔር ብቻ ነው። ማንንም ሰው ሊረዳ ረዳት እግዚአብሔር ነው። አጋሽ እግዚአብሔር ነው። በአባታችሁ በእግዚአብሔር አብርሃም ብዙ ጊዜ ኮንፊውዝድ ሆኗል። ሊሰጣለው አለው እግዚአብሔር በነገረው ተስፋ ተፈትኗል። ራሱን ለመርዳት የሚችልበት ብዙ ነገር ሞክሯል ከዚህ ፍርስትሬሽን ለመውጣት። የመጨረሻው ግን እርዳታው የመጣው ከእውነት ቃል ውስጥ ነው። የሰጠውን ተስፋ ሊፈጽም እንደሚችል በመረዳት አርሚለው ምን ማረግ በመረዳት እግዚአብሔር ማን እንደሆነ በማወቅ ነፃ ወጣ። እግዚአብሔር እንደውም ልንገራችሁ አዳኝ የሚለው ስም ለእግዚአብሔር ብቻ አይሰጠው። መዳን የሚመጣው ከእግዚአብሔር። ሁላችንም ላይፋችን ውስጥ ያሉትን ችግሮች ሁሉ አግናኝ ከመሆን ወጥተን መፍትሄዎቻችንን በእምነትና በተስፋ ማያዝ አለብን። ምንም የሚያስፈራ ነገር የለም። የኛ ህይወት በሰው ደረጃ ብቻ የሚለካ አይደለም። ከአባታችን ጋር ነው ህብረት ያለን። ፕሬዝ ጋድ። ሁላችንም ለለውጥ ነው የመጣነው። ለነቀየር ነው የመጣነው። ዛሬ ደካማ የሆነ ማንነት ቢኖርንም የሚያሳፍር ነገር የለም። በፕሮሰስ ውስጥ ነው ያለነው። በለውጥ ሂደት ውስጥ ነው ያለነው። ነገ ወደ ብርሃን ይመጣል። አሜን። ስለዚህ ምን ቅባት መቀባት ነው? ምንም ባዝልን አያስፈልግም። አሜን። እየተጎተትን ብንመጣ ይሻላል። አንዱን ጥግ ብንይዝ ይሻላል። አሜን። ቀዝቃዛ ብንሆን ወደ ሙቅ መምጣት በጣም ቀላል። ሙቅ ከሆነን ደግሞ በሳውን ቀጥላን እንገላለን ማለት ነው። ስለዚህ የሆነ ነገር ማሳፈር ምንም አያስፈልግም። በቃ ዊክነስ አለ ኑሮ ላይ፣ ድካም አለ የለኝም። ይሄ የኔ ድካም ነው። ቼንጅ ይፈልጋል። ለውጥ ያስፈልገኛል። ይሄን የሚያምን ሰው ባለበት ነገር ላይ ብዙ አመት አይቆይም። በዚህ ሰከንድ ውስጥ መለወጥ ይችላል። ለውጥ ግን የሚጀምረው አንደኛ አንተ የሆንከውን ነገር ስታውቀው። የሆንከውን ካወቅ ካላወቅ እንዴት ዲል ማድረግ ይቻላል? 10 ነገር ጻድቅ ነስ ትባል የጻድቅ ስቴፕ ላይ የለም። ደስተኛ ነስ ትባል በደስታ መንገድ ላይ ጥቅሱን ልናውቀው እንችላለን። ግጥም አድርገን ያዘነን። ስለዚህ ማንም ሊያስተምረን አይችልም። ስለደስታ ለደስታ ላስተምረን ስንጀምር 8 ጥቅስ አለማት። በጌታ ደስ ይበላችሁ። ደስተኛ ልብ እንደዚህ ያብራል። ግን ኑሮ ላይ ግን ኃይለኛ ዘነን አይደል? አንደኛ የሚደብረኝ ነገር ሁላችሁ፣ በህይወቴ ከሚደብረኝ ነገር ችግር አይደለም። በጣም ከሚያስጠልኝ ብቸገር ችግር የለም። በጣም ከሚመረኝ ነገር ሊያግዘኝ በሚችል በእግዚአብሔር አለመጠቀኝ ብቻ በጣም ያስነደኝ። ይህን ሚስ ማድረግ ነው በጣም ከባድ። ዓለም ላይ ዓለም ውስጥ ያለ ችግር አይደለም ከባዱ። ከዓለም ሁሉ ችግር ነፃ የሚወጣበትን ክርስቶስን አለማወቁ ነው። ክርስቲያንም ልክ እንደዚህ ነው። ሊጠቅመው በሚችል በእግዚአብሔር አለመጠቀሙ ነው የሚያሳዝነው እንጂ ችግሩ አይደለም። ያን ደግሞ ጌታ ኢየሱስ እንዳለው የምትሰሙትን ነገር ምረጡ፣ ስለምትሰሙት ነገር ምን አድርጉ? ተጠበቁ የሚለው ወሳኝ ነው። የምትሰሙትን ነገር ለመጠበቅ የሆነ ነገር ሁሉንም ዘጋግታችሁ፣ ሬዲዮ ዘጋግታችሁ፣ ቲቪ ዘጋግታችሁ ተቀመጡ ማለት አይደለም። ቲቪውም ይኑር ክፉም ሰውም ይኑር እናንተን ቃሉ ማንበብ ጀምሩ። አይደለ እንዴ? ፕሬዝ ጋድ። ማንንም ሰው አሁን በሰው ምን ለውጥ ከንጂ አንተ እንዲያ ነገር ምታወራኝ አልፈልግም አትበል። ያውራ ችግር የለም። እሷንም ልብን የሚጠብቀው ችግሩ አንተ የመረጥከው ነገር ነው ማለት ፈቃደኛ ሆነ የምትሰማው ነገር ነው አንተ የሚለውጠው። ስለዚህ ቃሉን መስማት ስንጀምር ይሄ በሙላት ይመጣል ማለት። ሰው አንድ የእግዚአብሔርን ቃል መስማት ከጀመረ ከተከለ አድም ያደረገው ያ በሰማው ነገር ላይ ነው። ለትንሽ ጊዜ ሊያናውጠን ይችላል ያልሰማናቸው ነገሮች ሁሉ ውስጣችን ላይ መተው ስለሚያስቸግሩ። ግን እነሱ ነገር ስፍራ ወጥተው ከኛ እስኪነቀሉ ድረስ በእውነት ቃላችን ዲል ማድረግ ከጀመረ ከዛ ወደሚቀጥለው መልካም ነገር ይላል። ስለዚህ አሁን ራሳችንን ሸፋፍነን ከደበቅንበት ካባ ውስጥ መጀመሪያ መውጣት አለባቸው። የኔ ህይወት ይሄ ነው። ይህን ነገር ደግሞ ማንም ሰው አይደለም የሚነግራቸው። ሰው ፌክ የሆነው ማንነታችን ሊያወራ ይችላል። ትሩ የሆነው ማንነት ግን የምታውቀው አንተ ነው። እዚህ ራሳችሁን አደምጡ። ራሳችሁን ስታደምጡ የራሳችሁ መንፈስ ግጥም አድርጎ ይነግራቸው። ምንም አይክድም፣ ምንም አይዋሽም።
የሆናችሁ ትነግራችኋል። ያንን ነገር በደንብ መጻፍ ማየት ከዛ ይህን ስታስቡት ስታውቁት ወደሚቀጥለው መፍትሄ መሻገር በጣም ቀላል። ለምሳው አንድ ጥቅ ከተቀመጠ ወደሚቀጥለው ነገር መሻገር ምንድን ነው? ቀላል። ግን በመምሰል ውስጥ ያለ ሰው ግን የሚያጣው ያ የሚመስለውን ነገር ምን ያደርጋል? መሰለው እንጂ አንዳች የለው። አንዳች በሌለን ነገር ልንኖር አንችልም። የምንኖረው ባለን ነገር ነው። እስኪ የምንኖረው በሉ እስኪ ባለኝ ነገር ነው። አያችሁ፣ እየኖራችሁ ያለው አለኝ በምትሉት ነገር ነው። እዚህ አሁን ያላችሁ መልካም እንዲሆን ያስፈልጋል። እነዚህ ነገር ለእናንተ እንዲበዙላችሁ የሚፈልገው ጴጥሮስ ለዚህ ነው። ቅንነትን፣ ትሩዝን፣ ትጋትን፣ በጎነትን፣ ንጹህ ሆኖትን፣ እነዚህን የእግዚአብሔርን ቃል እንዲኖራችሁ ከቻላችሁ ባላችሁ መልካም ነገር ላይ ኢንክሪስ ታደርጋላችሁ። ከዛ ያለን ነገር በእኛ ውስጥ ደግሞ አለምነው ነገሮች ሁሉ እኮ እግዚአብሔር እያናደደው እግዚአብሔርን እያበሳጨው አይደለም። እግዚአብሔር ለውጡም ይላል ያለን ክፉ ነገር እኛን ስለሚያሰቃየን ነው። የእኛ ስቃይ ደግሞ በአባት ደስ አይልም። እግዚአብሔር ሁሌ እኛን ደስታ ነው ይፈል አይደለ? እግዚአብሔር የሚያስተምረ ምን ለሚያደርግ ደስ እንዲል ነው። ኑሮን ችል እንድናደርግ ነው። ነፃ እንድንወጣ ነው። እንድናመሰግነው ነው። በጣም ሰለብሬት እንዳናደርግ እንድናደርግ ነው ላይፈል። እዚህ ሁላችንም ወደዚህ እውነት እንድንመጣ፣ ሁላችንም ወደዚህ ትሩዝ እንድናስገባ። አሁን ይህን ሳምንት ቢያንስ ቢያንስ ብቻችሁን ወክ አድርጉ። መድኃኒት ነው ነግራችሁ በረታችሁ ተቀመጡ። ራሴን ከዛ እስክሪብቶ ላይ ደብተር ያዙ። በደንብ ስሙት። ይሄን ከዛስ መፍትሄውን ጥጋይ ቀዝቃዛ ወይም ሙቅ ቦታ ላይ ካላችሁ ስታውቁ የሚቀጥለውን ልክ ፕሮብሌም ስታውቁት የሚቀጥለው መፍትሄ የሚመጣበት መንገድ ይበራላችሁ። ለምን አውቃችኋል ማለት ነው። ከዛ ራሳችሁን ስታውቁትና ስትገነዘቡ መፍትሄ ስታገኙ ኮንፊደንስ ይኖራችኋል። በችግራችሁም የምታፍሩት ነገር የለም። ለምን ችግሬን የምለውጠው ነው። የማፍርበት ነገር የለም። ምንም ችግር የለም። እኔን እየጎዳኝ ነገሮች ሁሉ እኔን እያሰቃየኝ እኔን የማይጠቅመኝ ነገሮች ሁሉ በውጫዊ ነገር እንዳለኝ ለማስመሰል ራሴን መኖር አልፈልግም። እዚህ ዝቅ ብዬ ራሴን በእግዚአብሔር ጸጋ ቤት እጅ አስቀምጣለሁ። የሚቀጥለውን ቤስቱን ህይወት ከአባቴ ጋር ተመካክሬ ወደ ተሻለ ነገር እሻገራለሁ። ረዳቴ እግዚአብሔር ከኛ ጋር ነው። የሚያሳፍር የሚያስጨንቅ ከፍ ብሎ የተቀመጠ ምንም ፕሮብሌም በህይወታችን ላይ የለም። ምናልባት ያንን ላይ እችላለሁ ያን ላልገነዘብ ይችላል። በአሁን ደረጃ ግን በተስፋ እርግጠኛ ነኝ ከማንኛውም ፕሮብሌም በላይ ነፃ ወጥቼ መውጣቴ አይቀርም። ከፍ ብላችሁ መውጣታችሁ አይቀርም። ማንኛውም ሰው ዛሬ ባለበት ችግር ሊሚት ተደርጎ ሊቆም አይችልም። እግዚአብሔር ሁል ጊዜ የሚያግዛችሁን የሚጠቅማችሁን ጸጋ በእናንተ ውስጥ አስቀምጧል ማለት ነው። ጌታ ይመስገን።